ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ አዋዜና ሰናፍጭ እንዴት እንደሚሰራ ነው። አዋዜውን ለመስራት የተፈጨ ኮረሪማ፣ የተፈጨ ነጭ ሽንኩርትና ዝንጅብል፣ ጨው ያስፈልገናል። አሁን እንዴት እንደሚሰራ አሳያችኋለሁ። ድስት ውስጥ መጨመር፣ ከዛ ውሃ እየጨመሩ ማማሰል። አሁን ከደቂቃዎች በኋላ እንገናኛለን። አሁን በርበሬው ተንተክትኳል። መጨረሻ አካባቢ ነጭ ሽንኩርትና ዝንጅብል የተፈጨ ይገባል፣ ኮረሪማ ይገባል። ምክንያቱም ቅመሙ ብዙ ከተንተከተከ ጣዕም አይኖረውም። ስለዚህ መጨረሻ ላይ ነው የምናስገባ ቅመሙን ማለት ነው። ጨው ጨምራለሁ። ምክንያቱም አዋዜ ጨው ካነሰው ጣዕም አይኖረውም። ሳይበዛም እንደ ፍላጎታችሁ። ጥሬ ስጋ ለመብላት ትንሽ ጨው ሞቅ ሲል ተመልሼ መጥቻለሁ። ተከታተሉኝ። ሰናፍጭ እንዴት እንደሚሰራ ነው የማሳያችሁ። ጨው ትንሽ ሰናፍጩ ላይ ካቾቼ ተመልሼ መጥቻለሁ። ይሄ የሰራሁት ቅድም የሰራሁት አዋዜ ነው። ስለቀዘቀዘ ቀንሻለሁ ከዚህ። ምክንያቱም ከሰናፍጩ ጋር እዚህ ጋር እንደዚህ ቀላቅሎ ከአዋዜው ጋርም መመገብ ይቻላል። ሰናፍጩንም እንደዛው ለብቻ ይሄንንም ከአዋዜው ጋር ቀላቅሎ በጣም ቆንጆ ጣዕም ይኖረዋል። ሰናፍጭና አዋዜው አቀላቅየዋለሁ። ይሄ ሰናፍጭና አዋዜ ነው። ይሄ አዋዜ ብቻውን ነው። ይሄ እንደገና ሰናፍጭ ብቻውን ነው። ስለዚህ ሰው እንደ ፍላጎቱ መመገብ ይቻላል ማለት ነው። መጪው ጊዜ ትንሳኤ በዓል ስለሆነ በጣም ይጥማል። በጥሬ ስጋ በጥብስ ቅመሱት። በሚቀጥለው ቪዲዮ እስከምንገናኝ መልካም የፋሲካ በዓል